ግዛቸው ይባላል እድሜ 11 አመት ሲሆን የአምስተኛ ክፍል ተማሪ ነኝ ዛሬ ማስተራልፈው ዓለምን ባጭር ጊዜ ወረራት ኖቨል ኮሮና ቫይረስ ኮቪድ-19 በከፍተኛ ፍጥነት ተስፋፍቶ የዓለምን ዜጎች እየጨረሰ ስላለው ወረርሽኝ ነው በመሆኑም ወረርሽኙን ሀያላን የዓለማችን አገራት እንኳን መቋቋም ተስኗቸው በሺዎች የሚቆጠሩ ዜጎቻቸው ሳይወዱ በግድ የድንባ ያነቡ ቆፍረው እየቀበሩ ነው ስለዚህ ይህ ለሀያላኖቹ የከበደው እኛን ደሃዎቹን በጣም ይጎዳናል ብዬ ስለፈራው ለግንዛቤና ለቅድመ ጥንቃቄ እንዲሆን ስለ ወረርሽኙ ሀሳቤን በግጥም መልክ ለመግለጽ እወዳለሁ ጥቁር አዛር ህልሚውን ቅዠት ሰመመኒውን እውነት ታስቦውን ክስተት የፈጣሪ ያለ ምንድነው የሚያዩት አይኖቼ ምን እየሰሙ ነው ጆሮቼ ይኸው አየን ሰማን ዓለም በሙሾ ተወሮ ኬት መጣ ደግሞ ዱብዳ ምን ፈረደብን ዘንድሮ አይ አንቺ ዓለም በሰባት አህጉር ተከፍለሽ በንዑስ ሀገራት ተከፋፍለሽ በቋንቋ በዘር በቀለም የሰው ዘር አጥፈሽ ዘላለም ተለያይተሽ ተፎካክረሽ ተበላልጠሽ ተመራምረሽ በልጽገሽ ሚሳኤል ኒውክሌር ታጥቀሽ ምድር ለቀሽ ጠፈር ገብተሽ መጥቀሽ እኔ አያል ያለማውራ አንተ ድሃ በእኔ ተመራ ተባብለሽ ስንጣላ ስንታረቅ ስንጎሻሸር ስንሳለቅ በደጉ ጊዜ በሰላሙ አንድ ሆነን ሳናውቅ ከልብ በዓለሙ ይኸው አጉዳችን ፈላ ጥቁሯ ጀንበር ነገሰች ዓለም ጠቆረች ማቅለበሰች አዘነች የፍርሃት ቆፈ ወረረን ስትጣለን ዘገነንን ጉልበታችን ራደ ደከመን የማይታይ የማይዳሰስ የሰው ጠላት እርኩስ መንፈስ አደገኛ ወረርሽኝ ቫይረስ የማይገደብ የማይታሰር መድኃኒት አልባ የዓለም ፀር የማይመጥ የማይፈራ ጥቁር ጣረ ሞት የሞት አውራ ገመና ገላጭ አዋራጅ ፈላጭ ቆራጭ አሳዳጅ የዓለም ወረርሽኝ ኖቨል ኮሮና ቫይረስ ኮቪድ-19 ወረረን ፈጀን ጨረሰን ዘረረን አዎ ኮሮና ቫይረስ ኮቪድ-19 ፎከረ ዓለምን አጥሞዘ አሾረ ጾታ ዘር ሳይለይ ትንሽ ትልቁን አጨደ የዓለም የሰው ዘር ታመመ ሞተ ነጎደ ኮቪድ-19 ከአጥናፍና ተስፋፋ በመላው ዓለም ነገሰ ህይወት ቀጠፈ አጠፋ ፖለቲካው አዛጋ የዓለም ኢኮኖሚ ተናጋ ማህበራዊ ትስስር አበቃ ዓለም በሯ ተዘጋ ዓለም ዜጎቿን ቀበረች ሰው የደም እንባ አነባ ሐዘናችን በረታ የሰው ዘር ግራ ተጋባ መከራ መፍትሄ ወለደ ሀያል ከትንሽ ተዛመደ በሰላም ሊሆን ያልቻለ ክፉ ቀን ህዝባን ማለደ ዓለም አንድ ሆነች አወጀች የማንቂያ ደውል ደወለች በጋራ መፍትሄ ታደመች የወረርሽኙ ስርጭት አለዝም ለዝቧ ነገረች የበሽታው ምልክት በመላው ዓለም ዘገበች እጃችሁን በሳሙና ቶሎ ታጠቡ በክርናችሁ ሳሸፍኑ ከመሳይ ከማስነጠስ ተቆጠቡ እሱ መጠቃቀፍ መጨባበጥ አቁሙ ከትንፋሽ ቅርርት ታቀቡ ተራርቃችሁ ቁሙ ሁሉም መመሪያ ይተግበር የሐኪም ምክር ይደመጥ ወለም ዘለም ማለት የለም ሁሉም አልፎ ቤቱ ይቀመጥ ተደራሽነት ይተግበር ሁሉም ባለው ይተባበር በሀብት በቁሳቁስ በሀሳብ በሙያ እንርዳ የቁርጥ ቀን ደራሽኑን ወገናችን አይጎዳ ምን ኮቪድ ብቻ ነው ችግራችን ብዙ ነው ከታሪክ ተወቃሽ ከሊና ጠባሳ የክፉ ቀን ጠላት አይጠግቤው ላሳ ከብዙሃን ጥቂቶች እኩል የሆናችሁ ጥቂት ነጋዴዎች አደብ ግዙ እባካችሁ በአቋራጭ ለመቶጀር ዋ
ዋጋን አታንም አስቤዛ አትደብቁ በህሊናችሁ ተመሩ በቤተሰብ በወገማት ለመበልጸግ አትሞክሩ እርምን እርምኖ ይብራባችሁ አስቡ ለዜጋችሁ ወገን ዛሬ ካለቀ ማነው ነገ የሚገዛችሁ ወረርሽኙ ለሁሉም እናንተንም ይገላል ንስሐ ግቡ ፈጥናችሁ አትያታችሁ በስቷል ፈጣሪ ይማራችሁ ይዋችሁ ሐኪሞቹን ለማዳን ሲሯሯጡ ልትቀ ሲታክቱ ከቫይረሱ ሲጋፈጡ ሲያድኑ ሲፍጠን ታካሚውን አድነው ከሆስፒታል ሲያወጡ እያዳኑ ሲሞቱ ሕይወታቸውን ለዜጋ አሳልፈው ሲሰጡ ተመልከቱ መሪዎቹን ለቫይረሱ ሲጋለጡ የሞት ሽረት ሲሰሩ ታሞ መመሪያ ሲሰጡ አስተውሉ ጀግናውን በጎ አድራጊውን ወረርሽኙ ሲፋለም ወገኑን ለመታደግ በመለገስ ሲታደም ዜጎች ሁሉ አንድ ንሁን መመሪያን እንተግብር ለዓለም ተምሳሌት እንሁን አንድነታችን ይጠንክር እንደማመጥ እንስማ ወረርሽኙን እንገድቦ የአንዱ መኖር ለሌላው ነው መጨካከንን እንተው ጅብ ካለፈ ውሻ ጮኸ አይጠቅመንም መላቀሱ አስቀድሞ መጠንቀቅ ነው ሳንበከል በቫይረሱ ወገን